በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ ክርስቲያኖች፣ እመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ከረማችሁ? አሜን። ይህንን ዓለም ፈጥሮ የሚገዛ አምላካችን የተመሰገነ ይሁን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የካቲት 26 ቀን ከሚታሰቡ ቅዱሳን መካከል አንዱ የሆነውን ቅዱስ በዛሬው ዝግጅት ይዘንላችሁ ቀርበናል። ይህም ቅዱስ ከ12ቱ ደቂቀ ነቢያት አንዱ የሆነው ቅዱስ ሆሴ ነው። ይህ ቅዱስ በዚህ ቀን ዓመታዊ መታሰቢያ በዓሉ ይደረግለታል። እኛም ይህንን ቅዱስ በተመለከተ የሚከተለውን ዝግጅት ይዘን ቀርበናል። ተከታተሉ። ቅዱስ ሆሴ ነቢይ። ነቢይ ማለት በቁሙ ኃላፊያትን ወይንም አልፎ የተሰወረውን ምስጢር ወይንም መጻሪያትን ለወደፊት የሚሆነውን የሚያውቅ ሰው ማለት ነው። ሀብተ ትንቢት የእግዚአብሔር የባህሪ ገንዘቡ ሲሆን እርሱ ለወደደው በጸጋ ይሰጠዋል። እነዚህም ከጌታ ሀብተ ትንቢት የተሰጣቸው አባቶችና እናቶች ቅዱሳን ነቢያት ይባላሉ። ዘመነ ነቢያት ተብሎ የሚታወቀው ብሉይ ኪዳን ቢሆንም እስከ ምጽአት ድረስ ጸጋውን እግዚአብሔር ለፈቀደላቸው አይነሳቸውም። በሐዋርያት መካከልም ቅዱስ አጋቦስን የመሰሉ ነቢያት ነበሩ። ቅዱሳን ነቢያት ከእግዚአብሔር እየተላኩ ሰውን ከፈጣሪው እንዲታረቅ ይመክራሉ፣ ይገስጻሉ። ከበጎ ሃይማኖታቸው ንጽህናቸውም የተነሳ እግዚአብሔርን በተለያየ አርአያና አምሳል አይተውታል። የብዙ ነቢያት ፍጻሜያቸው መከራን መቀበል ነው። እውነትን ስለተናገሩ አንዳንዶች በእሳት፣ አንዳንዶቹም በሰይፍ፣ አንዳንዶቹም በመጋዝ ተፈትነዋል። ሌሎቹም ለአናብስ ሲጣሉ፣ ቀሪዎቹ ደግሞ በድንጋይ ተወግረዋል። ስለዚህም መከራቸው ለቤተ ክርስቲያን መሠረት ተብለዋል። ጌታም ለደቀ መዛሙርቱ ሌሎች ደከሙ፣ እናንተ በድካማችሁ ገባችሁ ብሎ የነቢያትን መከራ ተናግሯል። ነቢያት ጌታችን ኢየሱስ ክርስቶስንና ድንግል እናቱን ለማየት ብዙ ጥረዋል፣ ሽተዋልም። ዛሬ ግን በሰማያት ጸጋ በስቶላቸው ክብር ተሰጧቸው ሐሴትን ያደርጋሉ። ቅዱሳን ነቢያት በዋነኝነት 15ቱ አበው ነቢያት፣ 4ቱ አበይት ነቢያት፣ 12ቱ ደቂቀ ነቢያትና ካልአን ነቢያት ተብለው በአራት ይከፈላሉ። 15ቱ አበው ነቢያት ማለት አንደኛ ቅዱስ አዳም፣ ሁለተኛ ሴት፣ ሦስተኛ ሄኖስ፣ አራተኛ ቃይናን፣ አምስተኛ መላልኤል፣ ስድስተኛ ያሬድ፣ ሰባተኛ ሄኖክ፣ ስምንተኛ ማቱሳላ፣ ዘጠነኛ ላሜህ፣ አስረኛ ኖህ፣ 11ኛ አብርሃም፣ 12ኛ ይስሐቅ፣ 13ኛ ያዕቆብ፣ 14ኛ ሙሴና 15ኛ ሳሙኤል ናቸው። አራቱ አበይት ነቢያት የሚባሉት ደግሞ አንደኛ ቅዱስ ኢሳይያስ ልዑለ ቃል፣ ሁለተኛ ቅዱስ ኤርምያስ፣ ሦስተኛ ቅዱስ ሕዝቅኤልና አራተኛ ቅዱስ ዳንኤል ናቸው። ከአስራ ሁለቱ ደቂቀ ነቢያት የሚመደቡት ደግሞ አንደኛ ቅዱስ ሆሴ ማለትም በዛሬው ቀን መታሰቢያ በዓሉን የምናከብርለት ሁለተኛ ቅዱስ አሞጽ፣ ሦስተኛ ሚኪያስ፣ አራተኛ ዮናስ፣ አምስተኛ ናሆም፣ ስድስተኛ አብድዩ፣ ሰባተኛ ሶፎንያስ፣ ስምንተኛ ሐጌ፣ ዘጠነኛ ኢዮኤል፣ አስረኛ እምባቆም፣ 11ኛ ዘካርያስ እና 12ኛ ሚኪያስ ናቸው። ከካልአን ነቢያት ደግሞ እነ ኢያሱን፣ ሶምሶን፣ ዮፍታሄ፣ ጌዴዮን፣ ዳዊት፣ ሰለሞን፣ ኤልያስና ኤልሳን እንዲሁም ሌሎችን መጥቀስ ይቻላል። ሌላው ነቢያት በከተማም ይከፈላሉ። ለምሳሌ የይሁዳ ወይንም የኢየሩሳሌም፣ የሰማርያ ወይንም የእስራኤልና የባቢሎን በምርኮ ጊዜ የነበሩ ተብለው ይጠራሉ። ሌላው በነበሩበትም ዘመን ይከፈላሉ። ለምሳሌ ከአዳም እስከ ዮሴፍ ዘመነ አበው፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገሥት ነቢያት፣ ከአዳም እስከ ዮሴፍ የዘመነ አበው ነቢያት፣ ከሊቀ ነቢያት ሙሴ እስከ ነቢዩ ሳሙኤል የዘመነ መሳፍንት ነቢያት፣ ከቅዱስ ዳዊት እስከ ዘሩባቤል ያሉት የዘመነ ነገሥት ነቢያት፣ ከዘሩባቤል እረፍት እስከ መጥምቁ ዮሐንስ ያሉት ደግሞ የዘመነ ካህናት ነቢያት በመባል ይታወቃሉ። ስለ ቅዱሳን ነቢያት ጥቂት ይህንን ካል ወደ ዕለቱ በዓል ስንመለስ ቅዱስ ሆሴ ቁጥሩ ከአስራ ሁለቱ ደቂቀ ነቢያት ሲሆን ዘመነ ትንቢቱም ቅድመ ልደተ ክርስቶስ በ800 ዓመተ ዓለም አካባቢ ነው። ደቂቀ ነቢያት ማለት በጥሬው የነቢያት ልጆች ማለት ነው። አንድም የጻፏቸው ትንቢቶች ሲበዙ 14 ምዕራፍ ሲያንስ ደግሞ አንድ ምዕራፍ ያላቸው ናቸውና ደቂቅ ይላቸዋል። ነቢይና ጻድቅ ቅዱስ ሆሴ ኦዚያ
በመባልም ይታወቃል። ቅዱሱ ነቢይ የቅዱስ ኢሳይያስ ልዑለ ቃል ባልንጀራ የነበረ ሲሆን በአራት ነገስታት ዘመን ማለትም በኦዚያን፣ በኢዮአታም፣ በአካዝና በደጉ ሕዝቅያስ ብዙ ሐረገ ትንቢቶችን ተናግሯል። የትንቢት ዘመኑም ከሰባ ዓመት በላይ ነው። ከ12ቱ ደቂቀ ነቢያት አንዱ የሆነው ቅዱስ ሆሴ ስለ ጌታችን ኢየሱስ ክርስቶስ የማዳን ሥራን በስፋት ተንብዮአል። 14 ምዕራፎች ያሉት የትንቢቱ ጥራዝ በመጽሐፍ ቅዱስ ውስጥ ይገኛል። ሆሴ ማለት መድኃኒት ማለት ነው። የመዳን ትምህርትና ትንቢትን ሊናገር ተመርጧልና ቸር አምላከ ነቢያት የነቢያቱን መከራ አስቦ ከመከራ በእንባቸው ከእንባ ይሰውረን፣ ከተረፈ በረከታቸው ማያጉድለን፣ አሜን። ኑ ወደ እግዚአብሔር ቤት እንመለስ፣ እርሱ ሰብሮናልና እርሱም ይፈውሰናል፣ እርሱ መጥቶናልና እርሱም ይጠግነናል። ከሁለት ቀን በኋላ ያድነናል፣ በሦስተኛውም ቀን ያስነሳናል፣ በፊቱም በሕይወት እንኖራለን። እንወቅ እናውቅም ዘንድ እንከተል። ሆሴ ምዕራፍ 6 ከቁጥር 1 እስከ 3 ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ይታኮቶ የሴባ ስሙ ለእግዚአብሔር ወትረ በኩሉ ጊዜ ወበኩሉ ሰዓት አሜን።